ባለፈው ቪዲዮአችን types of AI based on capability based on functionality ምናምን እየከፋፈልን አይተን ነበር። በዛሬው ቪዲዮአችን ደግሞ mapping human thinking to AI components የሚል ርዕስ ነው የመጨረሻችን የቻፕተር 3 ኮርስ ነው ወይም ደግሞ ቪዲዮአችን ነው። ቪዲዮን ከወደዳችሁ ቻናላችን ቀጣይነት እንዲኖረው ላይክ ኮሜንት እና ሰብስክራይብ ማድረግ አትርሱ። ወደ ቪዲዮ how human think በዛሬው ቪዲዮ የምናየው how human think የሰው ልጅ እንዴት ያስባል ነው። AI የተሰራው just ከhuman mind ላይ ወይም ደግሞ ሰው እንዴት ያስባል የሚለውን just ወደ ኮምፒውተር መገልበጥ ወይም ደግሞ ተመሳሳይ ነገር መስራት ማለት ነው። ሂዩማን እንዴት ያስባል የሚለውን መጀመሪያ እናውቅ። ኢንተለጀንስ ኦር ኮግኒቲቭ ፕሮሰስ ኢንተለጀንስ ማለት የማሰብ ብቃት ወይም ደግሞ የማሰብ ፕሮሰሱ is composed of three main stages ሶስት main stages አሉት የሰው ልጅ የማሰብ ፕሮሰሶቹ ማለት ነው። የመጀመሪያው observe and input the information or data in the brain የመጀመሪያው ነገር ማየትና ኢንፎርሜሽን ወደ ብሬናችን ማስገባት ነው። ሁለተኛው ደግሞ interpret and evaluate the input that received from the environment ያንን ያስገባነውን ወደ ብሬናችን ያስገባነውን ዳታ interpret እናደርጋለን evaluate እናደርጋለን ወይም ደግሞ እንተረጉመዋለን። just እንድልበላችሁ የሆነ ድምጽ ስትሰሙ ድምጹ የሆነ ሰው ሲጮህ ብትሰሙ ኦኬ ሰውዬ ጮኸ ነው ሰማችሁት ከዛ በኋላ ሰውዬ ጮኸ ነው ስለዚህ interpret እናደርገው ምንድነው የሆነ ሰው ተቸግሯል ወይም ደግሞ ችግር ገጥሞታል ስለዚህ ችግር እንደገጠመው interpret አድርጋችሁ በመጮሁ ተገነዘባችሁ ማለት ነው። ሶስተኛው ደግሞ make decision as reaction toward what you perceived as input and interpret and evaluated ያንን ድምጽ ሰማችሁት እዚጋ ማለት ለተቀበል ነው ኢንፑት interpret ላረግነው ሪአክሽን መስጠት ወይም ደግሞ ግብረ መልስ የሚባለው ነገር መስጠት ማለት ነው። ስለዚህ ድምጹን ሰማችሁት ስለዚህ ያን ሰው ይሄጅ ልርዳው ብላችሁ ወደ ሰው ይሄዳችሁ ትሮጣላችሁ ከዛ በኋላ ምን ሆነ ነው ትሉታላችሁ ማለት ነው። ከዛ እናልባት እግሩ ሌዲንግ የመጥቶት ሊሆን ይችላል ሲጮህ ሲያለቅስ ሰምታችሁት ከሆነ ምን ሆነ ነው ታለቅሱ ምናምን ብላችሁ ትረዱታላችሁ ማለት ነው። ስለዚህ ሶስት ነው በቃ መጀመሪያ ድምጹን ሰማችሁት ከዛ ድምጹ የጮህት ነው ስለዚህ ሆነ ሰው ተጀግሮ ነው የጮህ ብለው ተረጎማችሁ ከዛ በኋላ ወደ ሰው ይሄዳችሁ። artificial intelligence just በዚህ መልክ ነው የሚሰራው ማፕ ስምናደርገው በዚህ መንገድ ነው። the goal of many researchers is to create a strong and general ai ባለፈው ቪዲዮአችን እንዳየነው ከሆነ strong ai የሚባለው based on capabilities እንከፍለው ምን ከፍልበት መንገድ ነው strong የሆነ ማለት ከሰው እኩል ማሰብ የሚችል general ማለት ደግሞ በሁሉም knowledge of እንትኖች ላይ በቃ ሰው አንድ ሰው ብዙ እውቀት አለው በትምህርት ቤት አለው በአካባቢው አለው በምግብ ላይ ይኖረዋል እንዴት እንደሚበላ plus ደግሞ በሶሻል ኮንቨርሽን ላይም ደግሞ በብዙ ነገር እውቀት አለው just generally AI ሲባል በሁሉም ነገር ላይ ብቃት ያለው that learns like human and can solve general problems as human brain does goal ይሄ ነው በቃ ሪሰርቸሮች አሁን እየሰሩበት ያለው ጎሉ ይሄ ነው። Human AI is a science of simulating human thinking. Human thinking-ን simulate ማድረግ ወይም ደግሞ በማሽኖች human thinking-ን ማለት ወይም ደግሞ map ማድረግ መገልበጥ copy ማድረግ ማለት ነው። Human thinking into three stages, two layers or components of AI. Component of AI ላይ እዚህ ጋር እንደምናየው ከሆነ ወደ 3 stage ከፋፍለናል። ወደ AI-ም ስንገለብጠው በዙ መልክ ነው የምንገለብጠው። The first stage ልክ ቀድም እንዳየነው seeing agent ወይም ደግሞ sensing agent ወይም ደግሞ listening agent በብዙ መንገድ ልንተረጉመው እንችላለን። such as voice recognition, sensing voice, visual image recognition for sensing image ለምሳሌ አንድ AI ሰዓት የሚያጠፋ AI ነው እንበል ወይም ደግሞ ቤታችን ውስጥ እንገጥመዋለን ጣሪያችን ላይ እንገጥመዋለን ወይም ፋብሪካችን ውስጥ እንገጥመነው እሳት ሲፈጠር ውሃውን ከፍቶ እሳቱን የሚያጠፋ ማሽን ነው እንበል ወይም AI ኮምፖነንት ነው። መጀመሪያ በካሜራው እሳት መንደዱን አየ ይሄ ማለት ምንድነው በሴንሲንግ ወይም ደግሞ ምናልባት ደግሞ በቴምፕሬቸር በጣም እሳት ሲነድ ያው ይሞቃል ቤቱ ስለዚህ በሙቀት አየ ወይም ደግሞ ቼክ አደረገ ከዛ በኋላ ምንድነው የሚቀጥለው ሰከንድ ስቴጅ interpreting and evaluating the input data
ሙቀቱ ጨመረ ወይም ደግሞ ካሜራው ላይ ሳታየው ያ ኤአይ ስለዚህ ሰዓት እያነደደ ነው። ስለዚህ አሁን ምንድነው ሪዝኒንግ ኤንድ ቲንኪንግ ይጀምራል። ሰዓት ካነደደ ውሃ አብራ የሚለውን ሪዝኒንግ ቲንኪንግ ወይም ደግሞ ወደ ሎጂክ ይገባል ማለት ነው። ዘሰርድ ስቴጅ ደግሞ ቴኪንግ አክሽን ኦር ሜኪንግ ዲሲዥን አክሽን ቴክ ያደርጋል ወይም ደግሞ ውሃ አንጥቶ ይደፋል። ፕላስ ደግሞ አላርም ምናምን ለቆ ሰዎች ከዛ አካባቢ እንዲወጡ ሊያደርጉ ይችላል እና የተፈለገውን ዓላማ ይሰራል ማለት ነው። ሮቦቲክ ሙቭመንት ኮንትሮልስ ስፒች ጀነሬተርስ አር ኤግዛምፕልስ ኦፍ ፋንክሽን ዛት ኢምፕሊመንትድ ኢን ኢንተራክቲንግ ላይ ኢንተራክቲንግ ላይ ሮቦቲክ ሙቭመንት የሚለው ለምሳሌ አርም ካለው ያ ሮቦቱ ውሃውን እያንቀሳቀሰ ልክ እንደ እጅ ነገር ካለው እንደዚህ እያንቀሳቀሰ እሳት ወዳለበት ቦታ ብቻ የሚያፈስ ከሆነ ያ ምንድነው ሮቦቲክ ሙቭመንት ወይም ደግሞ አርም አለው ማለት ነው። ይሄ ማፕ የምናደርግበት ኤአይ ኮምፖነንቶቹም እነዚህ ናቸው ማለት ነው። ስለዚህ ሶስት ስቴጆች አሉን ማለት ነው። ኢንፍሉንሰርስ ኦፍ አርቲፊሻል ኢንቴሊጀንስ ኢንፍሉንሰሮች ወይም ደግሞ ኤአይ በጣም እንዲስፋፋ ያደረጉት ኢንፍሉንስ የሚያደረጉት ነገሮች ምንድን ናቸው ነው ማለት ነው። አድቫንስመንትስ ኢን ኮምፒውተር ፕሮሰሲንግ ስፒድ ኤንድ ኒው ቺፕ አርኪቴክቸር የኮምፒውተር ስፒዶች በጣም ፈጣን። አሁን ለምሳሌ ቻይና ከዛሬ ዓመት ሁለት ዓመት በፊት ያወጣችው ኳንተም ኮምፒውተር የሚባል አለ። በኖርማል ኮምፒውተር አሁን ባለው በኖርማል ኮምፒውተር ፈጣን በተባለው 10,000 ዓመት የሚፈጅን የሆነን ፕሮሰስ የስት በሰከንዶች ሊጨርስ የሚችል በጣም ፈጣን የተባለ ኮምፒውተር ፕሮሰሲንግ ስፒድ ቻይና አምርታለች። ስለዚህ እንደዚህ አይነት ስፒድ ያላቸው እንትኖች መኖራቸው ኤአይ በጣም እንዲስፋፋ ወይም ኢንፍሉንስ አድርጎታል ማለት ነው። ዘ ኤመርጀንስ ኦፍ ዳታ አሚነት ጋር ቢግ ዳታ ነው ሊሆን የሚችለው ምክንያቱም ዳታ ሳይንስ ቢግ ዳታ ወይም ደግሞ ዳታ ሳይንስ የምንለው ዳታ በጣም እየበዛ ነው። አሁን ላይ ዓለም ላይ በጣም ብዙ ዳታ ከመኖሩ አንጻር እያንዳንዱን ዳታ ሰዎች በራሳቸው ኢቫሉዌት ማድረግ ስለማይችሉ አርቲፊሻል ኢንቴሊጀንስ ያስፈልጋል ወይም ደግሞ እነዛን ዳታዎች ኢቫሉዌት የሚያደርግ ፎቶውን ፎቶ ነው ኢሜጁን ማነው ድምፁን ድምፅ ነው እያለ የሚከፋፍልልን። ለምሳሌ አሁን ስልካችን ውስጥ ድብልቅልቅልቅ ብለን እናስቀምጣለን ያንን የሚከፍልልን ኤአይ ቢኖር ፎቶ ፎቶን አንድ ጋ ቪዲዮን አንድ ጋ ጀስት የሆነ የሚያመቻችልን ነገር ቢኖር ማለት ነው። ኢመርጀንስ ኦፍ ዳታ ሳይንስ ወይ ኢን ቢግ ዳታ ማለት ነው። AI organized to analyze and process huge amount of data. ይህ ጀስት ያወራነው ነው። ኢመርጀንስ ኦፍ ዳታ ሳይንስ እና ቢግ ዳታ ተመሳሳይ ነገሮች ናቸው። ጀስት በሁለት ቦታ ከፍያቸው ነው። ክላውድ ኮምፒውቲንግ ጀነራል ተርም ዲስክራይብስ ዴሊቨሪ ኦፍ ኦን ዲማንድ ሰርቪስ። ክላውድ ኮምፒውቲንግ ማለት ጀስት እንደ ሶሻል ሚዲያ፣ ዳታ ስቶሬጅ፣ ኢኮመረንስ እንደዚህ ያሉትን ነገሮች በክላውድ ኮምፒውቲንግ ወይም ደግሞ እስቲ የሆነ ቦታ አንድ ጋር ተሰብስቦ ያለበት ቦታ አለ። ከዛ ጀስት እኛ በኢንተርኔት እየተጠቀምን የሆነ ክላውድ ማለት ጀስት ልክ ጉግል እንዳለው ማለት ነው። ጉግል አሁን ለምሳሌ ጉግል ድራይቭ አለው። ያ ጀስት እንደ ክላውድ ምንም ማስቀመጫ አፕሊኬሽን ኦፍ ኤአይ አፕሊኬሽን ወይም ደግሞ ኤአይ ምን ምን ውስጥ ይገባል ወይም ደግሞ ምን ምን ላይ ስራ ሊውል ይችላል። ኢን አግሪካልቸር ሊውል ይችላል። አግሪካልቸር ላይ ለምሳሌ ሮቦቶች ምን ሊያደርጉ ይችላሉ መሰላችሁ? ውሃ ሊያጠጡልን ይችላሉ፣ ሊኮተኩቱልን ይችላሉ፣ ዘር ሊዘሩልን ይችላሉ፣ ሲደርስ ሊያጭሉልን ይችላሉ። ይህንን በሙሉ አንድ ገበሬ ሊሰራው የሚችለውን ነገር በሙሉ ሊሰሩልን ይችላሉ ማለት ነው። ሁለተኛ ደግሞ ኤአይ ኢን ሄልዝ ኬር ሄልዝ ኬር ላይ ለምሳሌ ከዶክተሮች አንጻር በጣም በፍጥነት ለምሳሌ የልብ ቀዶ ሕክምና በጣም በሰዓታት ይፈጃል። እስከ 8 ሰዓት፣ 9 ሰዓት፣ 10 ሰዓት አንዳንዴ እስከ 10 ምናምን ሰዓት የሚፈጅበት ጊዜ አለ። የጭንቅላት ቀዶ ሕክምና ምናምን በጣም ረጅም ሰዓት ይፈጃሉ። ሄልዝ ኬር ላይ እሱ ገባ ማለት ጀስት የልብ ሕክምና ቢኖር ጀስት በአንገታችን አካባቢ ትንሽዬ ቀዳዳ፣ የእስክሪብቶ ቀዳዳ ወይም ደግሞ አንድ ጣት የምታስገባ ቀዳዳ ተከፍቶለት በዛች ውስጥ ገብቶ የሆነች ሽቦ ነገር የሆነች የምትንቀሳቀስ እጅ ትኖረዋለች ቀጭን፣ እሷን አስገብቶ እስቲ የሆነ ነገርን በትሮ ልብንም ለማከም ምንም ብዙ ነገሮችን በአንዴ ለማሰራት ያገለግላል ማለት ነው። ኤአይ ኢን ኤዱኬሽን ወይ ደግሞ አውቶሜት ግሬዲንግ ለምሳሌ አስተማሪዎች ጀስት ውጤቱ ዝም ላይ ያስገባሉ፣ ግሬዲንጉ ምናምን ራሱ ይሰራል። ታይም ቱ ቲች ወይም ደግሞ ግሬዲንጉን እሱ የሚሰራላቸው ከሆነ እነሱ የተሻለ ወይም ደግሞ ብዙ ጊዜ ይኖራቸዋል ማለት ነው። ሌሎች ትምህርቶችን ለማስተማር ቻትቦት፣ ኮሚኒኬቲቭ ስቱደንትስ፣ አስቲኪንግ አሲስታንስ እንደ አማካሪ ማለት ነው። ፊቸር ካን ቢ ወርክ አስ
personal virtual tutor for students. ለእያንዳንዱ ሰው አንዳንድ አስተማሪ ተሰጥቶት በኤአይ ጀስት አንድ መምህር ለአንድ ተማሪ እንደማለት ነው። በዛ መንገድ መንሰራበትም anywhere and any place ጀስት ኮምፒውተራችንን ከፍተን ስልካችንን ከፍተን መማር የምንችልበት መንገድ ሊያመጣልን ይችላል ማለት ነው። AI in robotics. Robotics ማለት ያው እንደዚህ የሚንቀሳቀሱ ለምሳሌ ማንበረች ኢትዮጵያ ውስጥ የመጣች የሆነች አለች ሶፊያ እንድክ እንደሱ አይነት ሂማኒድ ሮቦቶች ወይም ሶም ይመታስሉ ጋዜጠኛ የሚያነብ ሊሆን ይችላል ለምሳሌ ጋዜጠኛ ከመቀጠር ጀስት ወንበር ላይ ቁጭ ብሎ ወረቀት ይዞ ጋዜጣውን የሚያነብ ድክ ሶም ይመስል ሮቦት የታገር ነው ሞክሮታል እሱንም አይቻለች አይ ነው እስቲ መስለኛል ሌላ AI in entertainment ለማስተዋወቂያ ስራ ለምሳሌ ፊልም ለመስራት በቃ የተሻሉ ኤዲቲንግዎችን ለመስራት ይጠቅማል AI entertainment ማለት ከቪዲዮና ከግራፊክስ ኤዲቲንግው አንጻር ነው በጣም የሚሄደው ማለት ነው AI in automotive industry self driving car አለ ፕላስ ደግሞ ልክ እንደ አውቶፓይለት የሚባለው ለምሳሌ ከ ኤርፕሌን ጋር ብሎ የተገጠመ ነገር አለ አውቶፓይለት ከፓይለቱ በተጨማሪ እንደ አውቶፓይለት ወይም ደግሞ ፓይለቱን የሚረዳ ሲያስነሳ ሲያሳርፍ ፓይለቱ ድንገት እንኳን ቢሳሳት ሮቦቱ አብሮ እየረዳው እየተጋገዙ የተሻለ ሴፍቲ እና ሴኩሪቲ የምናመጣበት መንገድ ውስጥም አፕሊኬሽን ወይም አፕላይ ያደርጋሉ ኢን ፋይናንስ ኤንድ ኢ-ኮሜርስ ኢን ጌሚንግ ኢን ሶሻል ሚዲያ ኢን ዳታ ሳይንስ ኢን AI in travel and transport ላይ አፕሊኬብል ይሆናሉ ማለት ነው። አዲስ ነገር ካገኛችሁ ቪዲዮን ላይክ ኮሜንት እና ሰብስክራይብ በማድረግ የማይኮል ላብ ተሰሞን ትችላላችሁ። በተጨማሪም Telegram ላይ ማይኮል ላብ ብላችሁ ሰርች ብታደርጉ ፐብሊክ ቻናል አለን ብዙ የሚነበቡ መጽሐፍቶችና አጫጭር ኖቶች ታገኛላችሁ። እንዲሁም ማይኮል ላብ የመወያያ ግሩፕ አለ እዛ ላይ ደግሞ ጆይን በማድረግ ጥያቄዎችን ልምዶችን እርስ በርስ መጋራት ይችላልላችሁ አመሰግናለሁ።